ሙሴ ይባላለሁ። ዲዛይነር ዲጄ እና ፕሮሞተር ነኝ። እንኳን ደህና መጣችሁ። አቢሲኒያ ጉጆ ውስጥ ናችሁ እንግዲህ። ዛሬ ያገናኘን ያ ኮሮና እንተመልክቶ ኮሮና በመታጠብም ርቀታችሁን ጠብቁም ተብሎ ያው ብዙ ይሄ ነገር ተደጋጋሚ ሆነና ከዚህ ወጣ ያለ ሐሳብ ልሰጥ ወዳለውና እጅን በመታጠብ ወይም ቆሻሻን በማንጻት ሳይሆን መጀመሪያ ከአጥያት መንጻት አለብን። ቀጥሎ ደግሞ ያው ይሄ ኢትዮጵያዊነት ፍቅር ነው። ኢትዮጵያዊነት ሰላማዊ ህይወት ነው። ኢትዮጵያዊነት አንድነት ነውና ይሄ ልክ እንደ አድዋ ተዋግተን የምናሸንፈው ነው። ይሄም ጥርጥር የለውም። መልካም መጥፎን ድል ይነሳል። እኛም እንደምናሸንፍ ጥርጥር የለውም። እና ያው ይሄ መጥፎ ማክስም ፌስ ማክስም በማረግ አፍን በመሸፈን ሳይሆን ያ መጥፎ ሐሳብን ወይም መጥፎ ንግግርን ከዛ ቢታቀብሰው የተሻለ ነው። ህርቅ ነው ከፈጣሪ ጋር አሁን የህርቅ ነው። እግዚአብሔርን ምናስብበትና ያው ሁሉም እንደ ሃይማኖቱ መጸለይ እንዳለበት ነው ማስበው። ያ ነው ኮሮናን ድል እንዳ ያው አድዋን በጀግኖቻችን ድል እንደነሳን በጸሎት ነው ይሄ ድል የሚነሳው። ለምን ዓለምን እየረበሸና ያው ዓለም አለው ያለችውን እንኳን ያው እንደሌለች ያሳየን ነው። እና እኛ ጋር ደግሞ ይሄ ነገር ከመግባቱ በፊት ሰው ላይ አይተነዋል እንደመስተው። ስለዚህ በቂ የሆነ እንድንጠነቀቅ ከላይ ነው የተሰጠን እንጂ እኛ ማንን የእግዚአብሔር ጥበቃና የእግዚአብሔር እርዳታ ሆኖልን እዚህ መጀመሪያ ቢሆን እንደኛ መዋደድ እንደኛ መቀራረብ በጣም ብዙ 110 ሚሊዮን ህዝብ እህትና ወንድሞቼ ናቸው ገባ። እና በጣም ያው አንተም ያደክበት እኔም ያደክበት የተቀራረበ ነገር ነውና ይሄ በሽታ ስለውነት በአይን እንኳን ማይታይ ነው። ስለዚህ በጣም ከባድ ነው። እንግዲህ አደጉም ባሉት አገሮች ያው ያየነው ነው እልቂት ነውና መጠንቀቁ እግዚአብሔር ቀድሞ ንሳ እንድንገባ ጊዜ ሰጠን ማለት ነው። ይሄ አሁን የንሳ ጊዜ ነው። በቃ ይሄ መንግስተ ሰማያት ደርሳለችና ንሳ ግቡ ነው ምለው እኔ። እግዚአብሔር ምረትን ያረግልናል። በሱ ነው ጥበቃችንም ያው እሱ ነው ያለንና ለኢትዮጵያ ሁሉም በሃይማኖቱ ሰንበርክኮ ወደ ፈጣሪው ቢጮ ይሄ ነገር የሚጠፋ ነው እንጂ እጅን በመታጠብ ምናምን ያው ጥሩ ነው። የባለሙያ ሙያዎች የሚያዙን ነው። እነሱ ደግሞ ከፈጣሪ ቀጥሎ ያው ምን ሰማቸው ምን ወዳቸው ምን አከብራቸው ነው። ይሄንን ሳስተላልፍ ግን ዋናው በጸሎት ድል እንድነሳ እንዳድዋ እንደምናሸንፍ ያው ይሄ ጥርጥር የለውም። እና ያ ቢሆን የተሻለ ነው ነው ምለው ጸሎት ቢሆን። ቤታችሁ ውስጥ ሁኑ ሲባል ለራሳችን ታስቦ መስለኛል። ያ ደግሞ ይሄ ቅስፈታዊ ነገርን እንድናድን ነው ማለት እንድንድን ነው። በሆነ ወቅት ብዙ ነገሮች እንደዚህ ተከስተዋል። ይሄ ደግሞ ትንሽ እንድናስተውልበትና በደንብ እንድናስብበት ይገባል ብዬ ነው ማስበው። ቤቱ ውስጥ ብዙ መፍጠር ትችላለህ። እኔ አሁን ቤቱ ውስጥ ስላለው ሙዚቃ አጫውታለሁ። ራሴን ለማዝናናት ሞክራለሁ። ማጽዳትም ማዝናናት ነው የራስን ነገሮች። እንደገና ደግሞ ያው አሁን ላይ ተመልክቶ በየቦታው ሰው አበባ እየተከለ ነው።
ሰው ራሱን ቢዚ ማድረግ ይችላል ወይም ስራ ላይ ራሱን ማዋል ይችላል ያንን ነገር የሚያስበው ከሆነ ይጎዳል ስነ ልቦናም የጭንቀትም አብሶ ልጆች ያው ወላጆች የሚያወሩት 24 ሰዓት ስለዚህ በሽታ ነው ያባ እና ልጆች ውስጥ የሚያድረው ሞር ከትልቁ ልጆች ውስጥ የሚያድረው ትንሽዬ ይከብደኛል ለምን ለዛም ልጅ ታስቦ የሆነ ነገር መሆን አለበት ለልጁ ምቹ እንዲሆን ያው ትልቁም እንደሚመቸው ማንበብም ስፖርት መስራት የተለያየ ነገር ማድረግ ይችላል እንደ ልምዱ ነው ሰው እንደ ልምዱ ነው ልምዱን ያው ብዙ ባላቅም ግን ብዙ አይነት ነገር መስራት ይችላል ቤት ውስጥ ሆኖ ሐሳቡን አንድ ነገር ላይ ያንን ነገር ካሰበው ያው ራሱን ተጎርቶ ሰውን ይጎዳል ራሱን ደግሞ ብርቱና ጠንካራ ካረገ ሰው መነሻሻ ይሆናል እሱን አይቶ ሌላውም ሰው ፈታ ሊል ይችላልና ለልጆቹም የልጆች በቃ የሚመጥናቸው የሚወዱትን ወላጆች ይበልጥ ያቋቸዋል ለልጃቸውን ምርጫዎች ስለዚህ ለልጆች ሞር ትኩረት ሆኖ ወጣቱም አዛውንቱም ሁሉም በቤቱ ደግሞ ያው የራሱን ትንሽ የጸሎት ቦታ አድርጎ አሁንም ከጸሎት አልወጣም የጸሎትን ቦታ አመቻችቶ በቃ ሲነጋም እግዚአብሔርን አመስግኖ ሲመሽም እግዚአብሔርን እያመሰገነ የጸለየ ይህን ነገር ያው ጊዜያዊ ይሄ ነው ተብሎ ባይታወቅም ጊዜው ግን ትግሉ ይቀጥላል ያው እቺ ምድር እንግዲህ ያው ታሪክ ባለቤትም ናት ሚስተር ናት እና ያው እንግዲህ ቤታችሁ ውስጥ ለሆናችሁ ከቤትም ውጭ ለሆናችሁ ጥንቃቄ ያስፈልጋችኋል በየሰከንዱ ፈንጂ ረግጠን የምትንቀሳቀሰው ቤት ውስጥ ከሆንክ ደግሞ ሴቭ ነህ ቤት ውስጥ ሴቭ ነኝ ብለህ ደግሞ ያው አይምሮህን የሚረብሽ ነገር ወይም ደግሞ ይህን ነገር የምታስተውልበትን ነገር ትተህ የተሻለ ፈጠራ ለሰው የምታስተምርበትና ራስህንም ያን በዛ ነገር ላይ እያሳደግከው ራስን እየካብከው ቢቀጠል የተሻለ ነው የምለው እንደ ስጦታና እንደ ግብዣ ምጋብዛችሁ አንድ ሙዚቃ የቦብ ማርሊ የሪጅሜንሽን ሶንግ የነጻነት መዝሙር እንግዲህ ያው ነጻነት ለሁሉም ፍቅር ለሁሉም ሰላም ለሁሉም አንድነት ለሁሉም ያው ቦብ ማርሊ በብዙ አስታራቂም የሰላምም ሰው ነው እንግዲህ ያው ሰላም ለመላው የሰው ልጅ ፍጡር በአለም ላይ ለሚገኙ ለኢትዮጵያም ብቻ አይደለም ለሰው ፍጡር እንስሳትም ለሁሉም እና ሪዲሜንሽን ሶንግን ጋብዛችኋል የሰው ሁለንተናው አይምሮ ነው እና አይምሮ ካለ ታስተውላለ አይምሮ ካለ ታስተውላለ ታስባለ ታገናዝባለ እና ርቆም አስተዋይ ትሆናለ እና ይሄ ጤነኛ አይምሮ ያለው ያው ልብ ይሰብራል የሰሞት ነገር ይሄ ህፃን ልጅን አሁን ባለው ጭንቀት ውስጥ በዚህ ከባድ ጊዜ ውስጥ ኢትዮጵያ ውስጥ ደግሞ ሆኖ አያቅ በዚህ ጊዜ ህፃንን ትሪት ታደርጋለ እንጂ ላንተ ለዛ ሰው ለደፋሪው ሰው 10 ደቂቃ ወይም 5 ደቂቃ ነው ስሜቱ ለሚደፈረው ሰው ግን እድሜ ዘመኗን ልቧንና ቅስሟን ነው የምትሰብረውና እናት ያለው እህት ያለው ሀገርም በብዙ ነገር ሴት ልጅ ትመሰላለችና ይሄ በጣም ነውር ነው ከኢትዮጵያ ባህል ከኢትዮጵያ ስነ ስርዓት የወጣ ነውና ይሄ ነገር ቢታሰብበት ይሄ ራስታ ደግሞ የመጥፎ ነገር ተቃዋሚ ነው እና ይሄ ጥቁር ጠባሳ ነው በዚህ ጊዜ እንዴት የሰው ልጅ ማሰብና ማስተዋል ይሳነዋል እና ህፃን ልጅ መውደድ መንከባከብና የተሻለ ነገር ይሄ ጭንቀቷን በበሽታውም በምኑም ያው የተሻለ ነገር ማረስ ይገባ ይሄኛው ትንሽ አሳዛኝ ነው በጣም አሳዛኝና መንግስትም ተቋም የሆኑት ይሄንን ትኩረት ሊሰጡትና
በደንብ ለሆነው ጉዳይ ተገቢውን ቅጣት ተገቢውን እርምጃ መውሰድ እንዳለባቸውና ለሌላ ማስተማሪያ እንዲሆኑ እኔ አስተላልፋለሁ። እንግዲህ ጣና ላይ አሁን የሆነ ያለ ስለምቦች ያው ያባይ እንግዲህ ወንድማማቾች ናቸው ያው ሁለቱም ውሃ ናቸው በርግጥና ትኩረት ያው ይሄ ሙራኖች ይበልጥ ትኩረት ቢያረጉበት ለምን ስርነቀል ነው ይሄ ባንዲ የሚሆን ነገር ሳይሆን በተገቢ ሁኔታ ጥናት ተደርጎ ሙራኖች ወይም አዋቂዎች ይሄ ነገር ከመንግስት ጋርም ከግለሰብ ጋርም ወጣቱም እኔም ፍቃደኛ ነኝ ለዛ ነገር ራሴን አዘጋጃለሁ ለምን በቃ በጣም በከፍተኛ ሁኔታ እየሄደ ነው የሸፈነው ነው ውሃው ይደርቃል ያው ውሃ እንግዲህ ደሞ ብዙ ነገር ነው ህይወት ነው ስለዚህ ይሄ ነገር ቢታሰብበትና ያ አንድ ነበርን አንድ ምን ሆናልን በዚህ ነገር ላይ ሁላችንም እየተረባረበን ያለውን ነገር ከመንግስት ጋርም ከግል አቋሞች ጋርም ሆነን ይሄንን በሰፊው ቢታይ ማለት አሳሳቢ ነው በጣም ነገ ልናጣው እንችላለን ያለንን ነገር ካልተጠቀምን ደሞ በጊዜው ሁሉም በጊዜው ነው የሚሆነው ስለዚህ ጊዜ ከረፈደ በኋላ ደሞ መቆጨትም ወይም ደሞ በቃ እንዲባረክ ኖሮ ይሄ ነበርና ግን ያው አፍራሽ ነው ለዚህ ነገር ስለዚህ አሁንና አሁን ይሆነው ጤና ይስጥልን በጣም ለመወዳችሁ ኢትዮጵያን ህዝብ ይሄንን መልእክት እንግዲህ ከናንተ ለኔ ከኔ ወደናንተ ወንድሞቼ ረድተውኝ እንዳወራ ፍቃደኛ ስላረጉኝ በጣም አመሰግናለሁ እንግዲህ ኢትዮጵያን እግዚአብሔር ይባርካት ኢትዮጵያ ሀገራችንን ሰላም ትሁን ፍቅሩ ያ የድሮ ፍቅር ይምጣ የድሮ ሰላም ይምጣ የድሮ አንድነት ይምጣ ከዛ ደሞ ያም ውበት ነው ያ በጣም ዘመን የማይሽረው አሁንም አለ ፍቅር በልባችን ውስጥ ነው አልጠፋም እውነትና ፍቅር ጠፋ የሚባለው ውሸት ነው ኢትዮጵያዊ የእውነት ምድርና የእውነት ሰዎች የሞላባት ናት ስለዚህ ስለእውነት አሁንም የእውነት አምላካችን ፈጣሪያችን ይርዳን እላለሁ እንግዲህ አሁን ፌስ ማክስ ስትንቀሳቀሱ ፌስ ማክስ አችሁን አርጋችሁ ያው እንደተለመደው ልዩ ጥንቃቄ ያስፈልጋል በየሰከንዱ ፈንጂ ላይ የረገጠ ነው ምን ሄደው ያው ይሄን ማክሸፍ ምን ይችላል ከ ባለሙያዎች የመጣው መልእክት በትክክል ሰምቶ ተግባራዊ ማድረግ ያው ያስፈልጋል ማክሶች እዚህ ብዛት ሀገረኛ ይገኛሉ የተለያዩ መታችሁም ድታዩ ትቆበኙ ይቻላል ስለዚህ አመሰግናለሁ ስለነበረኝ ቆይታ ሪስፔክት